የቆምኩት ተማጽኖ ለማቅረብ ነው እና ይህም ተማጽኖ ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም ደግሞ በመንግስት ውስጥ ላሉ የተለያዩ የመንግስት አካላት መሪዎች በተጨማሪም ደግሞ በሀገራችን ላለው ከፍተኛ የስልጣን አካል ለህዝብ ተወካዮች ምክር ቤት ነው ይህን ተማጽኖ በግል የማቀርበው ቤተሰቤን ወክዬ የማቀርበው እንደገናም ደግሞ የኢትዮጵያን መልካም የሚወዱ ሁሉን ወክዬ የማቀርበው እና ኢትዮጵያ ይህንን አይነት ስምምነት ውስጥ መግባቷ ለከፍተኛ ጥፋት የሚዳርጋት ትውልድን አጥፊ የሆነ አጀንዳ የያዘ ትልቅ የተጋረጠብን አደጋ ስለሆነ በጊዜ ይህንን ጉዳይ መርምረን ከዚህ ስምምነት ውስጥ እንድንወጣ በእግዚአብሔር ስም ልመና አቀርባለሁ። በልዑል እግዚአብሔር ስም። ምክንያቱም ነገ ከነገ ወዲያ ይህ መርዝ እስካሁን ስናወራው የነበረው መርዝ ትውልድን የሚያመክን ነገ ከነገ ወዲያ እናያታለን ብለን የምንመኛትን የበለጸገች ኢትዮጵያ እንዳናይ መንገድ ላይ የሚያስቀር እኩይ የሆነ አላማ ነው፣ አጀንዳ ነው። ስለዚህ ይህንን ፈጥነን ማስወገድ ይጠበቅብናል። ስለዚህ እንደፈረምን አለመፈረም ይቻላል፣ ከዚህ ስምምነት ውስጥ መውጣት ይቻላል። ሳይን እንዳደረግነው ዲሳይን ወይንም አንሳይን ማድረግ ይቻላል። ሌላው አማራጭ ደግሞ እነዚህ ነገሮች እስከሚስተካከሉ ድረስ በውስጡ ያሉ ማናምንባቸው ማንቀበላቸው ነገሮች እስካሉ ድረስ የዚህ ትብብር ወይንም የንግድ ስምምነት ወይንም ደግሞ የጋራ ስምምነት አባል መሆን አንችልም የሚል ሉዓላዊነታችንን የሚያስከብር ወይንም ሉዓላዊነታችንን የሚያስጠብቅ እርምጃ የመውሰድ መብትም አለ። ስለዚህ ሳይረፍድ ይህንን እንድናደርግ በልዑል እግዚአብሔር ስም ልመናን ተማጽኖን አቀርባል። ስለ ትውልድ ስል ስለ ልጆቻችን ስንል እንደገናም ደግሞ እኛ የምንወስደው ይህ እርምጃ ለአፍሪካም ደግሞ ትልቅ አቅም ለሌሎች አፍሪካ ሀገራትም ደግሞ ትልቅ አቅምን የሚፈጥር እንደሆነም በግሌ ስለማምን በጽኑ ስለማምን ይህን ተማጽኖ አቀርባለሁ እና በተለይ በተለይ የህዝብ ተወካዮች ምክር ቤት አባላት ይህን ጉዳይ በፓርላማ እንደሚገባ ውይይት ተደርጎበት ያሉት አደጋዎች በውስጡ ተመርምረው ተነቅሰው ወጥተው በግልጽ ህዝቡ እንዲያውቀው ተደርገው ከዚህ ነገር የጸዳ ስምምነት እስከሚሆን ድረስ ተገቢውን እርምጃ ሁሉ እንድትወስዱ የተከበራችሁ የፓርላማ አባላትን ሁሉ ማሳሰብ መማጸን እፈልጋለሁ። እግዚአብሔር ኢትዮጵያን ይባርክ። አመሰግናለሁ።